የመማር መጽሐፍት አለመሟላት በመማር ማስተማር ሂደት ላይ አሉታዊ ተጽዕኖ ያሳደረብን ነው አሉ። በወላይታ ዞን የዱጉና ፋንጎና በላባያ ወረዳዎች ውስጥ የሚገኙ ትምህርት ቤቶች ከአዲሱ ስርዓተ ትምህርት ጋር በተያያዘም በትምህርት ቤቶች የሚስተዋለውን የመጽሐፍት እጥረት ለመቅረፍ በትኩረት እየተሰራ ነው የሚሉት ደግሞ የየወረዳዎቹ የትምህርት ጽህፈት ቤቶች ናቸው። ለተገኝ ሰይፉ ዘገባ ሰብለወርቅ ኤልያስ። لا تمرت ترات قدلت مكنيات كمي هونو قدوش مكاكل يمماريا مصاف تتراتنا بمويا يسالتانو ممران باكي عالموخون بغنبار قدمت النت يميت اكاسو چگروش ناچو النزي چگروش داگمو ادمياتشون بتمرت بيتوش يمياسا لفوزي يگوش لا يمياسا درو تسنو كالالي ميبالاي دلم بولاي تازونم يتمرت بيتوش تدراش النتن لما سادق بتسرعو سرا لوت يتمزقب بيخونم بعد ديسو سرا تتمرت زوريا يميتا تمو مصاف باقيزي ودا تمرت بيتوش على مدرسة چو بتماريوش تمرت ترات لا يالو تاي تسنو ياسا አደሩ ይገኛሉ። ብዙ ጊዜ አስተማሪዎች ሊያስተምሩ ይገኙ በቃ ወደ ክላስ ይገባሉ ግን መጻፍ ብቻ የለንም ለማጥናትም አስተማሪዎች በብላክ ቦርድ ላይ ጽፋሉ እኛ ደግሞ ለቤት ስራ ለማነብም የለም መጻፍ ማለት ነው ሁልጊዜ እንቸገራለን አስተማሪዎችንም የሚያስተዳድሩትንም እንጠይቃቸዋለን ግን እነሱም ያው ብዙ ይሄን ይሄን ብቁ መልስ የሚመልሱ አይመስልም አዲስ መጻፍ በማጣ ቁጥር የመጻፍ ትውቅ የሚባል ነገር አለ ግን እንደ ولايتاون اندا بالا بايون اسكوندريس اديس مزاب تيوك التدرجه كزي بفيت يالو يونيتوچ لمن اندا تقنسو اهون يگبوت يونيت لمن اندا گبو مابراريا بالتزبطبت هنيتا ياو ياستمرن نو يالنو تمرت بيتوچو براساچو اقم يميفتوتن چگر لييتو لمقرفم طرت يادرغو بيخونم بزندرو يتمرت زمن يتستوالا يالون يمصاف تطرتنا يممران على ممولات چگروش بگيزي كالتقرفو يممار ماستمار سراون ود تفلگو درجه لمادرس انچگرالن سيلوم ممران تناغراوال تمرت بيتم بيهون چي كبد يالو نگر يزندرو كركولم قير گار تيايزو يمصاف گودلت اندنيا بزو وچي يمفلگ نو ከዛ ተነሳ ከብርሰብ ተሳትፎ በተገኘው በትንሹም ብር ቢሆን መጽሐፍ ህትመት ወይም ኮፒ አድርገን ለያንዳንዱ መምህር አዳርሰናል መምህራን ያንን ይዘው ይራሳቸው ኖት አዘጋጅቶ ለተማሪዎች የክፍል ስራ የቤት ስራ እየሰጡ እያስተማሩ ናቸው ለወደፊትም ቢሆን ሙሉ በሙሉ የመጽሐፍ ለማሟላት እስከ ተማሪ ለማዳረስ ከበድ የሚል ነገር ነው አንደኛ እስከ 8ኛ ክፍል ደረጃ ነው ያለው በዛ ውስጥ አራት መምህራን ነው ያለን አራቱም አሁን ዝውውር ወጣ አንዱ ያለ ሶስት መምህር ነው ያለ በዚህ ምክንያት የመማር ማስተማር ስራ ሂደቱ በጣም እንቅፋት ስለሚሆን ብለን ከወዲሁ ያምናውን በማየት በማጠን የወረዳ መንግስትንም የወረዳ ትምህርት ጽህፈት ቤትንም በመጠየቅ የመምህራን እጥረት አለን ይሞላ ብለን ፍላጎታችን ሪፖርት አድርገናል ከትምህርት ቤቶቹና ተማሪዎች የሚነሱ ጥያቄዎች ተገቢ ናቸው የሚሉት የዱጉና ፋንጎና ያበላባያ ወረዳ ትምህርት ጽህፈት ቤቶች ኃላፊዎች ችግሮቹን ለመቅረፍ ከመመለከታቸው ባለድርሻ አካላት ጋር በትኩረት እየሰሩ መሆናቸውን ገልጸዋል ይሄ ችግር እንግዲህ በትምህርት ቤቶች ብቻ ሊቀረፍ ይችላል የሚል እምነት የለንም ስለዚህ ከወረዳው አመራሮች ጋር በመነጋገር በቀጣይነት ትምህርት የመጽሐፍ ችግር ዞኑም ቢሆን የራሱ ድርሻ አለው ዞኑም አሳትሞ የሚልካቸው መጽሐፎች ስላሉ ከዞኑም ጋር ተናበር ከወረዳውም ጋር ተናበር ለትምህርት ቤቶች ብቻ መጣል ሳይሆን ከባለ ድርሻ አካላት ከሁሉም ጋር ተነጋግረን ተዋይተን የመጽሐፍ ችግር እንፈታለን በሁሉም ትምህርት ቤቶች ሳይሆን እንደዚህ አይነት አሁን እንደዚህ አሁን ሰዓቱ ሳ አይነት ዳርዳር ባሉ ትምህርት ቤቶች ላይ የመምራን እጥረትንም ያጋጥሙናል መምራንን ምደባ እንሰጣለን አካባቢዎች ደግሞ አካባቢው ደግሞ ዳርክ መሆኑ የተነሳ የሚመጡ መምራንም ተረጋግቶ አንዳንዴ የማይሰሩበት ሁኔታ አለ ይህንን ለመቅረፍ ከአካባቢ ማህበረሰብ ጋር እየሰራን ያለ ነው ምቹ የመኖሪያ ለመምራን መጠለያ ቀበሌ ላይ እንዲሰሩና ትምህርት ቤት ላይ ተረጋግቶ የሚማሩበትን ሁኔታ የሚያስተምሩበትን ሁኔታ እንዲያመቻቹ ከቀበሌ ካሉት ከአከባቢ ማህበረሰብ ጋር የተለያዩ ስራዎችን እየሰራንን ያለነው የመማሪያ መጻሕፍት ችግር በመቅረፍ ተማሪዎች ትምርታቸውን በአግባቡ እንዲከታተሉ ለማድረግም ወላጆችና ባለድርሻ አካላት ሊረባረቡ እንደሚገባም ተጠቁሟል። በ24 አመታት ውስጥ ከ100000 በላይ የዝሆኔ በሽታ ህሙማንን አክሞ ማዳኑን ሞሲፉት ኢንተርናሽናል የተሰኘ ግብረሰናይ ድርጅት አስታወቀም ከዚህ ቀደም የማህበረሰቡ የተዛባ አመለካከትና አረዳድ
የስነ ልቦና ጉዳት አድርሶብን ነበር ያሉት ሁሙማኑ ድርጅቱ ባደረገላቸው ህክምና ድነው ሳይሸማቀቁ ኑሯቸውን መምራት መቻላቸው ነው የተናገሩት። ሰይፉ ሳሙኤል አጠናቀረው ዘገባ እድገት እስራኤል። የዚሁን በሽታ ሰዎች በባዶ እግራቸው በሚራመዱበት ጊዜ እግራቸውን የሚያጠቃ የእግር እብጠት በሽታ ሲሆን በአብዛኛው ገጠሪቱ ክፍል የሚኖሩ ሰዎች የዚህ በሽታ ተጠቂ መሆናቸውን መረጃዎች ይጠቁማሉ። በመሆኑም በሀገሪቱ የተለያዩ አካባቢዎች የተሰማራው ሞሲፉት ኢንተርናሽናል የተሰኘ ግብረሰናይ ድርጅት ዜጎችን ከበሽታው ለመከላከል ዘርፈ ብዙ ተግባራትን እያከናወነ ይገኛል። ከዚህ ቀደም የዚህ በሽታ ህሙማን በማህበረሰቡ ዘንድ የሚገለሉ በመሆናቸው በሽታው ተጽዕኖ ፈጥሮ መቆየቱን የሚናገሩት በድርጅቱ የህክምና ማዕከላት አስተባባሪ ወይዘሮ አምሳል መኮንን በተፈጠረው የግንዛቤ ስራ ለውጥ መምጣቱን ጠቁመዋል። አብሮ ማይበሉ አብሮ መብላት የጀመሩ አሉ። ትምህርት ቤት መሄድ ያቋረጡ ማለት ጓደኞቻቸው አብሯቸው ስለማይቀመጡ ትምህርት ያቋረጡ ልጆች አሁን እዚህ ጋር የሆነ ልጅ ነበር፣ አባቱ ይዞት ሄዶ ነው እንጂ ትምህርት ቤት ሁሉ መሄድ አቁሞ አቋርጦ ቤት የገባ ነበር። እኛ ቤታቸው ሂደን ሳሎን መውጣት ራሱ ያልፈለገ ልጅ ነበር። ዛሬ ግን እግዚአብሔር ይመስገን የአስረኛ ክፍል ተማሪ ነው። አገልግሎት ሰጥተን አጥበን ከሰዎቹ ጋር ኮሚኒኬት እንዲያደርግ ያንን ሁሉ ካረግን በኋላ ትምህርቱን ጀምሮ ዛሬ አስረኛ ክፍል ተማሪ ነው ያለ። ከዚህ በኋላ አሁን የተጎዱት ካልሆኑ በስተቀር ከዚህ በኋላ በዚህ በሽታ ብዙ ሰው ይጎዳል ብዬ አላስብም። የዚሁን በሽታ ህሙማን በመሆናችን ምክንያት ማህበረሰቡ ያገለን ነበር የሚሉት ህሙማኑ ከህክምና በኋላ በማህበራዊ ጉዳይ እኩል ተሳታፊ መሆን ችለናል ሲሉ ተናግረዋል። ወደ እኔ ጋር ጥጋ ብሎ ሰው ምግብ አይበላ። ስለዚህ በሰው ፊት በማንም ሴት በንቀት የቆየሁት ገበያ መሄድ፣ ቤተ ክርስቲያን መሄድ። ከዚህ በፊት ደግሞ ዝንጅብልና ቡና በጣም ታዋቂ ነጋዴ ነኝ። ያንን እስከ 5 ዓመት ሙሉ የቤት ሆኜ ቀን የፀሐይ ደንበኛ ሆኜ ማታ ደግሞ የእሳት ደንበኛ ሆኜ ይህ ድርጅት ባይመጣ ይህ ህክምና ባይመጣ ኖሮ ይህኔ እኔ ሞቼ ነበር። ሰዎቹ እኮ እንደው ንቀት አለ፣ አካባቢ ላይ እንዳይቀመጥ የሚያደርጉት ነገር አለ። ከዛ ደግሞ እንደገና ደግሞ አሁን እንደም ቀበሌ ሆነ ሰው ጋር አንድ ምግብ ሲበላ እንደም አንዳንድ ሰው ምግብ ሲበላ ቡና ሲጠጣ እኔ የሚንቁ ነገር አለ። ምግብ ለማብላት ከሰው ጋር መቀመጥ፣ ቤተክርስቲያን ለመሄድ ተስፋ ቆርጬ እንደ ከለመኝ ወደ ኋላ ሆኜ ተደብቄ ቆይቻለሁ። ከዚህ ከሞሲፉት ኢንተርናሽናል መድኃኒት እየተነሳ አሁን መጀመሪያ ንቀት የለም፣ መጀመሪያ ስድብ የለም፣ መጀመሪያ በሰው ውስጥ መዋረድ የለም። የሞሲፉት ኢንተርናሽናል ድርጅት ኃላፊ አቶ ዘብዲዮስ ጌታሁን በበኩላቸው ተቋሙ ስራ ከጀመረበት ጊዜ አንስቶ ከ100,000 በላይ የዚሁን በሽታ ህሙማንን አክሞ ማዳን መቻሉን ገልጸዋል። በአሁኑ ሰዓት እነኚህን ግለሰቦች ለማቋቋም የተቀናጀ ስራ እየተሰራ መሆኑንም ተናግረዋል። እነዚህን አሁን ታማሚ ሰዎችን ህክምና ከሰጠናቸው በኋላ እነሱ ሲሻላቸው ሙሉ በሙሉ ህክምናውን ሲያቆሙ ማለትም ስንመርቃቸው ወደ ሁለተኛው ፕሮጀክት ነው የምናዞረው። ሁለተኛው ፕሮጀክታችን ምንድን ነው? እነዚህን ሰዎች ማቋቋም ነው። በዘላቂነት እነዚህ ሰዎች ኑሯቸውም እንዴት መምራት ይችላሉ? ጫማ መግዛት እንዴት ይችላሉ? ጫማ መግዛት ያልቻሉ ጫማ እንዴት ማድረግ ይችላሉ? ካልሲ እንዴት ማድረግ ይችላሉ? ልጆቻቸውን ጫማ እንዴት ማስደረግ ይችላሉ? ትምህርት ቤት ልጆቻቸውን እንዴት መላክ ይችላሉ? እንዲማሩ ሳያቋርጡ እንዴት ማድረግ ይችላሉ የሚለውን በሁለተኛው ፕሮጀክት ይህንን ችግር ለመቅረፍ ነው የምንሰራው። ሞሲፉት ኢንተርናሽናል የተሰኘ ግብረሰናይ ድርጅት ለዚህ ሆነ በሽታ ህሙማን የህክምና አገልግሎት ከመስጠት ባሻገር ሁለንተናዊ ድጋፍ በማድረግ ጤናቸውንና ኑሯቸውን እንዲያሻሽሉ እየሰራ እንደሚገኝም ተመላክተዋል። በመኸር ከተዘራው የሩዝ ምርት ከ900,000 ኩንታል በላይ ምርት ለመሰብሰብ መታቀዱን የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ግብርና ቢሮ ገለጸ። በክልሉ በ2016 የመኸር እርሻ 26,000 ሄክታር ማሳ በሩዝ መሸፈኑንና የሩዝ ምርታማነት እንዲጨምር ለአምራች አርሶ አደሮችና ለቀበሌ ግብርና ባለሙያዎች የክህሎት ስልጠና በተገቢው ስለመስጠቱም ቢሮው አስታውቋል። ዝርዝሩን ቤተልሔም አብርሃም እንዲህ ታቀርበዋለች።
በክልሉ ሸካ ዞን የዩኬ ወረዳ ሩዝ በስፋት ከሚመረትባቸው የክልሉ አካባቢዎች አንዱ ነው። በወረዳው ፊደቀበሌ በኮኮቤ የልማት ቡድን የተደራጁ 85 ወንድና 21 ሴት አርሶ አደሮች በ30 ሄክታር ማሳ ሩዝን በኩታ ገጠም እያለሙ ይገኛሉ። አርሶ አደር ወንዴ ጋዲሳና አርሶ አደር ሽፈራው ደምሴ ሩዝን በኩታ ገጠም ማምረት ከጀመሩ 6 አመታት እንደሆናቸውና በዚህም ተጠቃሚ መሆናቸውን ተናግረዋል። ሩዝ በቀላል ጉልበት የተሻለ ምርት የሚገኝበት የሰብል አይነት በመሆኑ በአካባቢው ለአርሶ አደሮች ተመራጭ የግብርና ስራ መሆኑን ነው አርሶ አደሮቹ የተናገሩት። በኩታ ገጠም ማሳቸውን የቤተሰብ ጉልበትና ጊዜን በአግባቡ እንዲጠቀሙ እንዲሁም የተሻለ አረም ቁጥጥር እንዲያደርጉ እንዳደረጋቸው ነው ሌላኛው የቀበሌ አርሶ አደር አቶ ማሩ ግቦ የሚናገሩት። የቀበሌው የግብርና ጽፈት ቤት ኃላፊ አቶ አደም ተፈራ በበኩላቸው የግብርና ባለሙያዎች ከቅድመ ዝግጅት ምዕራፍ አንስተው ተከታታይ ድጋፍ ለአርሶ አደሩ እንደሚያደርጉም ተናግረዋል። በወረዳው በመህር እርሻ ከ732 ሄክታር ማሳ በሩዝ ምርት መሸፈኑን የተገለጸ ሲሆን ከዚህም ውስጥ 175.5 ሄክታር በኩታ ገጠም እርሻ እየለማ መሆኑም ተመላክቷል። የዞኑ ግብርና መምሪያ የእርሻ ዘርፍ ኃላፊ አቶ ሽመልስ ካሳ የሩዝ ምርታቸውን ለመጨመር ለአምራች አርሶ አደርና ለቀበሌ ግብርና ባለሙያዎች የክህሎት ስልጠና በተገቢው መስጠቱን ገልጸዋል። በዳውሮ ዞን ውሃ ገብ በሆኑ አካባቢዎች የሩዝ ምርት በከፍተኛ ደረጃ የማምረት አቅም እንዳለ የጠቆሙት በዞኑ የግብርና መምሪያ የእርሻ ዘርፍ ኃላፊ አቶ ምትኩ ላይኩን በታርጫ ዞን ወረዳ የተደራጁ ወጣቶች በ120 ሄክታር ማሳ እያለሙ እንደሚገኙም ጠቅሰዋል። ክልሉ ሩዝ የማምረትን አቅም ከ100 ሺህ ሄክታር በላይ መሆኑን የገለጹት በክልሉ ግብርና ቢሮ የሰብል ጥበቃና ልማት ባለሙያ አቶ ታገል ታምሩ በ2016 መኸር ከታቀደው 45 ሺህ አሁን ላይ 26 ሺህ ሄክታር ማሳ በሩዝ መሸፈኑንና ከዚህም ከ900 ሺህ ኩንታል በላይ ምርት እንደሚጠበቅ ነው የገለጹት። በክልሉ ለሩዝ ምርት ማነቆ የሆኑ የዘር አቅርቦትና የገበያ ትስስርን ለመፍታት ጥረት እየተደረገ መሆኑን የገለጹት ባለሙያው የመስራች ዘር በክልሉ ውስጥ የማባዛት ስራ በትኩረት እየተሰራ እንደሆነ መመላከቱን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ መረጃ ያመለክታል። የተወደዳችሁ ተመልካቾች ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከውጭ የዜና ምንጭ በዝርዝር ወደምንመለከተው ጉዳይ እንለፍ። የጊኒ ቢሳው ዋና ከተማ ቢሳው የመብራት ክፍያ ባለመፈጸሟ ኃይል አቅራቢው የቱርኩ ኩባንያ የከተማውን መብራት ሙሉ በሙሉ ማቋረጡን አስታወቀም። በከተማዋ ያልተከፈለ የመብራት ውዝፈዳ 15 ሚሊዮን ዶላር በመድረሱ ምክንያት ባልቦላውን አጥፍቻለሁ ብሏል ኩባንያው። በዚህም ከተማዋን ጨለማ ውጧታል፣ የተለያዩ አገልግሎቶችም ተቋርጠዋል ተብሏል። ሂሩት የሚሩ ቢቢሲን ዋቢ አድርጋ ዝርዝሩን እንዲህ ታቀርባለች። የጊኒ ቢሳው ዋና ከተማ ቢሳው መብራት ጠፍቷል። ምክንያቱ ደግሞ የመብራት ክፍያ በማዘግየቷ ነው። ለዋና ከተማዋ የኤሌክትሪክ ኃይል የሚያቀርበው ካርፓወርሺፕ የተባለ የቱርክ ኩባንያ ነው። ከተማዋ ውዝፍዳ ስላልከፈለች ባልቦላውን አጥፍቻለሁ ብሏል ኩባንያው። ቢሳው ያልከፈለችው የመብራት ሂሳብ 15 ሚሊዮን ዶላር ነው። አሁን ከተማዋን ጨለማ ውጧታል። ሆስፒታሎች፣ ራዲዮ ጣቢያዎች ሳይቀሩ ስራ ለማቆም ተገደዋል። የኢኮኖሚ ሚኒስትሩ ሱሌይማን ሰይድ ችግሩ መፈጠሩን አምነው እዳቸው በ15 ቀን ውስጥ እንከፍላለን ብለዋል። የቱርኩ ካርፓወርሺፕ ኩባንያ ከቢሳው ሌላ ለበርካታ የአፍሪካ ሀገራት ኃይል በማቅረብ ይታወቃል። ኃይል የሚያቀርብበት መንገድ የተንሳፋፊ ኃይል አቅርቦት ተብሎ ይጠራል። በዓለም ግዙፍ ከሚባሉ የኃይል አቅራቢዎች አንዱ የሆነው ይህ ኩባንያ ሂሳብ የማይከፍሉ ከተሞች ላይ ቆራጥ እርምጃ ይወስዳል። ባለፈው ወር የሴራሊዮን ዋና ከተማ ፍሪታውን ተመሳሳይ ዕጣ ደርሶባት ነበር። 40 ሚሊዮን ዶላር ዕዳ ባለመክፈሏ ድርጅቱ በከተማዋ መብራት አጥፍቶ ነበር። ይህ የቱርክ ኩባንያ ለደቡብ አፍሪካ ኃይል ለማቅረብ ስምምነት የደረሰ ሲሆን የአገሪቱን 5% የኃይል ፍላጎት ሊሸፍን ተሰናድቷል። በደቡብ አፍሪካ የፈረቃ ስርዓት የተዘረጋ ሲሆን አንዳንድ ሰፈሮች ለ10 ሰዓት ያክል በቀን ኃይል ሳያገኙ ይቆያሉ። የጊኒ ቢሳው ዋና ከተማ ቢሳው 400 ሺህ ህዝብ ይኖርባታል። መብራት ሙሉ በሙሉ በመጥፋቱ የህዝብ ሆስፒታሎች ጄኔሬተር ለመጠቀም ተገደዋል። በርካታ ሰፈሮችም የቧንቧ ኃይል ተቋርጧል። በከተማዋ እስከ 40 ዲግሪ የሚደርስ ሙቀት በመኖሩ ከኃይል መ
መቋረጥ ጋር ተደምሮ ውሃ አቅርቦትም በመስተጓጎሉ በቢሳው ህይወት ፈታኝ ሆኗል። ቀን ቤት መግባት የማይሞከር ነው። ማታም እንደዚሁ ሙቀቱ ኃይለኛ ነው። ምሽት ሰው እስከ እኩለ ሌሊት ደጅ ነው የሚቆየው። ቤት ውስጥ ያለው ሙቀት የሚያስተኛ አይደለም ይላል በዚያ የሚገኝ የአልቤርቶ ዳቦ የሚባል ጋዜጠኛ። ራዲዮ ናሽናል የተሰኘው የከተማዋ የሬዲዮ ጣቢያ ስርጭት ለማቆም ተገዷል። የኢነርጂ ሚኒስትሩ ኢሱፍ ባልዴ ካለብን ከ15 ሚሊዮን ዶላር እዳ 6 ሚሊዮን ከፍለናል፣ ትንሽ ነው የሚቀርብን ብለዋል። የቱርኩ ኩባንያ ለጊኒ ቢሳው 100% የኤሌክትሪክ ፍላጎት እያቀረበ ይገኛል። ይህ የመጀመሪያው ከሀገሪቱ የውሃና ኤሌክትሪክ ባለስልጣን ጋር የ5 ዓመት ስምምነት ከደረሰ በኋላ ነው። የኢነርጂ ሚኒስትሩ እንደሚሉት ከቱርኩ ኩባንያ ጋር በታሪክ ጉዳይ በድጋሚ መደራደር አያስፈልግም። ለመብራት የሚጠየቀው ዋጋ ከጊኒ ቢሳው አቅም በላይ ሆኗል። ይህ የቱርክ ኩባንያ ለጋና፣ ለጋምቢያ፣ ለአይቮሪ ኮስት፣ ለሞዛምቢክ፣ ለሴኔጋል እና ለሴራሊዮን ኃይል እያቀረበ ይገኛል። ቱርክ በአፍሪካ ያላት ተጽዕኖ ማሳያ ተደርጎም ይወሰዳል። ኩባንያው በዓለም የኃይል አቅርቦት ተንሳፋፊ የኤሌክትሪክ ኃይል መሰረተ ልማት በማቅረብ ብቸኛ እንደሆነም ይነገራል። ይህ አሰራር ብዙም የተለመደ ባይሆንም እንደ መርከብ ተንሳፋፊ የሆነ የኤሌክትሪክ ግሪድ ወደ ከተማዋ ከተጠጋ በኋላ ከዋናው የኃይል ግሪድ ጋር በማገናኘት የሚያመነጭበት ስልት ነው። ይህ የቱርክ ድርጅት ከአፍሪካ ሀገራት ሌላ ለኩባ ከፍተኛ የኤሌክትሪክ ኃይል እጥረት በገጠማት ወቅት በተመሳሳይ ሁኔታ ደርሶላታል። ጊኒ ቢሳው በዚህ የተንሳፋፊ የኃይል አቅርቦት ስትገለገል የቆየችው ከፈረንጆቹ 2019 ጀምሮ ነበር። ጊኒ ቢሳው ከዓለም እጅግ ድሃ ሀገር ተርታ ትመደባለች። ዘገባው የቢቢሲ ነው። ተመልካቾች፣ ከወላይታ ቴሌቪዥን በቀጥታ ወደ እናንተ ሲደርሱ የነበሩ የሰዓቱ ዜናዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ ስፖርታዊ ጉዳዮች ወደ እናንተ ይደርሳሉ። ከዕለቱ ዜናዎች ጋር ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ታምሩ ምስጋናው አብሬያችሁ ቆይታ አድርጌያለሁ። ጤና ይስጥልኝ።